ባንጸባራቂ ድሎች እየታጀበ ወደ አዲስ ታሪካዊ ምዕራፍ በማሸጋገር ላይ የሚገኘው ድርጅታችን ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን 30ኛውን ዓመት የምስረታ በዓሉን ምክንያት በማድረግ ለመላ አባላቱና ደጋፊዎቹ፣ ለትግር አጋሮቹ፣ ለአማራ ክልል ህዝቦች እንኳን በሰላም አደረሳችሁ በማለት የተሰማውን ታላቅ ደስታ ይገልጻል። ድርጅታችን ብሔረ አማራ ዲሞክራሲያዊ ንቅናቄ ብአዴን 30ኛውን የልደት በዓል ሲያከብር በሁለት ምዕራፍ በተከፈሉ ስኬታማ ጉዞዎች የተገኙትን ፍሬዎች ህዝባችን ማጣጣም በጀመረበትና የልማት ፍላጎቱ ከምንጊዜውም በላይ በተነሳሳበት ወቅት ላይ ነው። ያለፉት 5 ዓመታት የእድገት መርሃ ግብራችንን በተሳካ ሁኔታ አጠናቀን መላ ህዝባችን በላቀ ደረጃ ተጠቃሚ በማድረግ የልማትና የዲሞክራሲ ህዳሴ ወደማይቀለበስበት ደረጃ የሚያሸጋግረውን የቀጣዩን 5 ዓመት የእድገትና ትራንስፎርሜሽን እቅዳችንን በቅርቡ ባካሄድነው 9ኛ ድርጅታዊ ጉባኤያችን ባጸደቅንበት ማግስት የሚከበር ታሪካዊ በዓል ነው። በ2002 በተካሄደው ክልላዊ ሀገራዊ ምርጫ የክልላችንም ሆነ የሀገራችን ህዝቦች በብሔራዊ መግባባት ለዘላቂ ሰላም፣ ልማትና ዲሞክራሲ ስርዓት ግንባታ፣ መካከለኛ ገቢ ያለው ሀገር ለመፍጠር እጅ ለእጅ ተያይዞ ፍጹም ፍላጎታቸውና ቁርጠኝነታቸውን በገለጹበት ወቅት ላይ የሚከበር በመሆኑ የዘንድሮ በዓል አከባበር ልዩ ያደርገዋል። የአሁኑ ብአዴን በያኔው ስያሜ ኢህዴን በመጀመሪያ የትግል ምዕራፍ በወቅቱ ብቸኛ አማራጭ በነበረው የትግል ህብረ ብሔራዊነትን አንግቦ ለዲሞክራሲና አንድነት፣ ለኢኮኖሚ እኩልነት ተጠቃሚነትና ለህዝቦች ሰብአዊና ዲሞክራሲያዊ መብቶች ማረጋገጥ መራር ተጋድሎ አካሂዷል። በወቅቱ ተንሰራፍቶ የነበረውን ጸረ ዲሞክራሲያዊ ስርዓት ጥቂቶች ጀግኖች ያልተንበረከክ ነው፣ ነገ እልፍ እንሆናለን፣ ታሪክ ምስክር ነው የሚለውን መርህ አንግቦ ብሶት የወለደው ህዝብ ከጎናቸው በማሰለፍ ለተመሳሳይ ዓላማ ቆርጦ ከተነሱት አብዮታዊ ዲሞክራሲያን ኃይሎች ጋር ጣምራ ክንድ በመፍጠር በተደረገው እጅግ መራር ተጋድሎ ሰው በላውን አምባገነናዊ የደርግ ስርዓት ከነንግሳ ንግሱ መንግሎ በመጣል በኢትዮጵያ ታሪክ ለአዲስ ዲሞክራሲያዊ የፖለቲካ ምዕራፍ መሰረት እንዲጣል ጉልህ አስተዋጽኦ አበርክቷል። በልማትና ዲሞክራሲ ስርዓት ግንባታ ምዕራፍ ብአዴን ትክክለኛውን የልማት አቅጣጫ በመንደፍና የተቀናጀ የልማት ኃይሎችን ርብርብ እንዲያደርግ በሰጠው አመራር በተለይም ባለፉት 7 የፈጣን እድገት ዓመታት የ11% የእድገት ምጣኔ ያለማቋረጥ እንዲመዘገብ ተደርጓል። በመሆኑም የክልላችን ሆነ የሀገራችን ኢኮኖሚ በጥፍ አድጎ
የህዝባችን ተጠቃሚነት በእጅጉ የጎለበተበት ልማት ማረጋገጥ ችለናል። የግብርና ምርታችንን በከፍተኛ መጠን በማሳደግ የአርሶ አደሩን ገቢና ኑሮ ለማሻሻል ርብርብ ተደርጓል። ዘመናዊ የግብርና ዘዴ በመጠቀም ምርታን ለውጥ ማምጣት የጀመሩትን ምርጥ አርሶ አደሮች ልምድ በመቀመር ሁሉም አርሶ አደር አምኖ እንዲተገብረው አፈጻጸሙና ተነሳሽነቱን በማጎልበት በቅርቡ የሙያ ድጋፍ የሚሰጡ ሙያተኞችን በየቀበሌው በመመደብ የቴክኖሎጂና የግብዓት አቅርቦትን ለማሻሻል ርብርብ በማድረጋችን ከእያንዳንዱ አርሶ አደር ማሳ የሚገኘውን የሰብል ምርት በከፍተኛ ደረጃ እንዲሻሻል ተደርጓል። ሜልቦርን ያለ አንተ